ያለ ጥርጥር ምን ፈልገው? ተከከል እየሰማ ያ ማለክት ፍቃድ ትእዛዛት እገነባለሁ። ያንን አደርጋለሁ። ምን ፈልገው ነው? አደን ሄዳለሁ። ሄሎ ተከከል ያንን አደርጋለሁ። ምን ያ ማለክት ፍቃድ? ሄሎ ተከከል ትእዛዝ አደን እሄዳለሁ። ያንን አደርጋለሁ። ዝግጁ ነኝ። አደን እሄዳለሁ። ትእዛዛት እገነባለሁ። ምን ልርዳው? አደን እሄዳለሁ። ምን ፈልገው? ያ ማለክት ፍቃድ ጠየስ ተከከል ምን ፈል ያንን አደርጋለሁ። ሄሎ ያ ማለክት ፍቃድ ምን ፈል ያንን አደርጋለሁ። ሄሎ ያ ማለክት ምን ያንን አደርጋለሁ። ሄሎ ያ ማለክት ፍቃድ ነው። ተዘጋጅ፣ እንጨት ቆርጣለሁ። ትእዛዝ አደን እሄዳለሁ። ምን ፈልገው? ተከከል ምን ፈልገው ነው? ምንም ችግር የለም። ሄሎ ያንን አደርጋለሁ። ዝግጁ ነኝ። ትእዛዝ አደን እሄዳለሁ። ትእዛዛት አደን እሄዳለሁ። እየሰማሁ ነው። ያ ማለክት ፍቃድ ምን ተከከል ምን ፈልገው ነው? ተዘጋጅ፣ አደን እሄዳለሁ። ምን ፈልገው ነው? እገነባለሁ። ዝግጁ አደን እሄዳለሁ። አደን እሄዳለሁ። ሄሎ ያ ማለክት ፍቃድ ነው። ምን ላገልግሎ? ስለ ማለክት ስም እየሰማሁ ነው። ወደ ክፍል ትእዛዛት እንጨት ቆርጣለሁ። ምን ተከከል
ተለው ያንን አደርጋለሁ። ተዘጋጅ ያለ ተረተ ይሁን እንግዲህ ምን ፈልገው ነው? ጥሩ ተዛዛት ምንም ችግር የለም። እዛስ ምን ልርዳው? እገነባለሁ። እዛስ ደግ ይሄዳለሁ። እንጨት ቆርጣለሁ። ዝግጁ ነኝ። እገነባለሁ። ተዘጋጅ አደን ይሄን እንጨት ቆርጣለሁ። ምን ላገርክ ነው? ጥሩ ሳኔ ነው ፈልገው ነው። እንጨት ቆርጣለሁ። ምን ልርዳው? ትእዛዝ እንጨት ቆርጣለሁ። እሱም አወድሟል። ተዘጋጅ ምን ልርዳው? ገነባለሁ። ምን ልርዳው? እንጨት ቆርጣለሁ። ዝግጁ ነኝ። ምን ልርዳው? እንጨት ቆርጣለሁ። ትእዛዛ ያለ ጥርጥር። ዝግጁ ነኝ። ገነባለሁ። ያንን አደርጋለሁ። ምን ፈል ወደ ክብር ነው ተጎድቻለሁ። መንቀሳቀስ አልችልም። ዝግጁ ነኝ። እንጨት ቆርጣለሁ። እዛስ እገነባለሁ። ተዘጋጅ እንጨት ቆርጣለሁ። ምን ፈልገው ነው? እንጨት ቆርጣለሁ። Anna City. Ali Anna now. So good, Juni. Miller Dao is she? Walmer. Dimipsina. እዛ እንጨት አዋጋለሁ። ጥቃት ፈጽ አዋጋለሁ። አደን ይሄዳለሁ። ሉክሳ አናም ሲቲ ሉክሳ። ትእዛዙ ምንድን ነው? በጣም በል ትእዛዛት። አደን ይሄዳለሁ። ለዋል አንናው ምን ፈልገው ነው? ሁሉንም ጨርሷቸው። ሀጅመፍ አናም ሄሎ ተከከል ወደ ክብር። ሁሉንም ጨርሷቸው። እየሰማ ወደ ክብር አወድሙ።
ሁሉንም ጨርሷል። ወደ ክብር ያንን አደርጋለሁ። ያ ማለክ ተቀበል። ምን ፈልገ? ምንም ችግር የለም። ተከምም አወድሟል። ዝግጁ ነኝ። አደን እሄዳለሁ። ሄሎ ወደ ክብር እየሰማ ሆነ። ወደም ሄሎ ሁሉንም ጨርሷቸው። ወደ ክብር አወድም ዋለ። እየሰማ ሆነ። ሁሉንም ጨርሷቸው። ተዛዛ ያለ ጥርጥር ምን ልርድ? እንጨት ቆርጣለሁ፣ ገነባለሁ። ምን ፈልገው? የአማልክት ፍቃድ ነው። ሄሎ አወድም ዋለ። ሁሉንም ጨርሷቸው። አወድም ትክክል ያንን አደርጋለሁ። የአማልክት ፍቃድ ነው። ትእዛዝ ጥሩ። ጤና ይስጥልኝ። አብየ ስለ አማልክት ስም ዝግጁ ነኝ። እገነባለሁ። ምን ላገር ይሁን እንግዲህ። ምን ፈልገው ነው? አደን እሄዳለሁ። ትእዛዛት እገነባለሁ። እገነባለሁ። Yes. ተዘጋጅ። እገነባለሁ። እገነባለሁ። ትእዛዝ ያለ ጥርጥር እገነባለሁ። ተዘጋጅ። ትእዛዛት እንጨት ቆርጣለሁ። እየሰብ ክክል ሄሎ እዛስ ምን እንጨት ቆርጣለሁ? ዝግጁ ነኝ። ትእዛዛት ተዘጋጅ። እገነባለሁ። እገነባለሁ። ምን ፈልገው ነው? ትእዛዛት ተዘጋጅ። እገነባለሁ። ጤና ይስጥልኝ። አቤት። ጤና ይስጥልህ። አማልክት ስም ትእዛዛት እገነባለሁ። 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 ምን ፈልገው ነው? ጥሩ ያንን አደርጋ። የአማልክት ፍቃድ
ተዘጋጅ ያለ ጥርጥር ዝግጁ ነኝ አዎ ትክክል እሺ አዎ ትክክል እሺ አዎ ትክክል እሺ እገነባለሁ እገነባለሁ ምን ፈልገው ነው እገነባለሁ ምን ላገልግል ጥሩ ሳኔ ነው ሰላም አለይኩም ትዕዛዛት ተዘግንጨት ቆርጣለሁ ትዕዛዛት ምንም ችግር የለም ተዘጋጅ ትዕዛዛት እንጨት ቆርጣለሁ ተዘጋጅ እገነባለሁ ምን ፈልገው ነው እገነባለሁ ራቢት ሃ ተዘጋጅ እገነባለሁ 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 እኔ ስትልኝ አቢ ጥሩ ሳኔ ነው ዳላጓና ዳይ ሃ ዲያር ዋና ዳይ ዝግጁ ነኝ እንጨት ቆርጣለሁ ምን ዝግጁ ነኝ እገነባለሁ እገነባለሁ ካፒታን ካል ደግደጋ ምን ፈልገው ትክክል ያንን አደርጋለሁ ዲያር ሃ ዋና ዳይ ምን ፈልገው ነው ማለክት ፍቃድ ምን ፈልገው ዝግጁ ነኝ እገነባለሁ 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 እየሰብ ያ ማለክት ፍቃድ ምን ፈልገው ያንን አደርጋለሁ እየሰማው ምን ወደ ክብር ወድሞ ምን ፈልገው ያንን አደርጋለሁ ያ ማለክት ፍቃድ ሁሉንም ጨርሷቸው ከል እየሰማው ያንን አደርጋለሁ ተዛ እንጨት ቆርጣለሁ
ምን ፈልገው? ተከከል ያ ማለክት ፍቃድ ያንን አደርጋለሁ ያ ማለክት ፍቃድ ተከከል እየሰማሁ ነው። Yes. እንጨት ቆርጣለሁ። ምን ፈልገው ነው? እንጨት ቆርጣለሁ። ተዛዛት ምን ፈልገው ነው? ተዘጋ እንጨት ቆርጣለሁ። ተዛዛት እገነባለሁ። ዝግጁ ነኝ። ተዘጋጅ እገነባለሁ። ምን ልርዳው? ምን ፈልገው ነው? አደን ሄድ አደን እገነባለሁ። እዛስ እገነባለሁ። ተዘጋጅ ያለ ጥርጥር። ዝግጁ ነኝ። እገነባለሁ። ተጎድቻለሁ። መንቀሳቀስ አልችልም። دق دقا وانا ها شنو شرفو تزازات اغنبالو من الجو تز انت تقرطالو تزغاج اغنبالو እገነባለሁ እገነባለሁ። ምንድን ነው የሚፈልጉት? ይፈጸማል። ትእዛዛት እገነባለሁ። ምን ልርዳው? እገነባለሁ። ምን ፈልገው ነው? እገነባለሁ። እንጨት ቆርጣለሁ። ተዘጋጅ እንጨት ቆርጣለሁ። ተዘጋጅ ምን ፈልግ? እንጨት ቆርጣለሁ። አደን እሄዳለሁ። ተዛዛት ተዘጋጅ እንጨት ቆርጣለሁ። ምን ልርዳው? እንጨት ቆርጣለሁ። ተዛዝ ትክክል እንጨት ቆርጣለሁ። ምን ልርዳው? ዝግጁ ነኝ። እንጨት ቆርጣለሁ።
የምፈልገው ትእዛዛት። እገነባለሁ። ተዘጋጅ። ምን ፈልገው ነው? ትእዛዛት። እገነባለሁ። ተዘጋጅ። እገነባለሁ። ዝግጁ ነኝ። እርሶ እንዳሉ ፈጠን በሉ። ያሞቲ ማልበርባት አቁመ ሲንጀታን አጀኒኬ አንገዱአሉ። ተዛዛት። ተዘጋጅ። እገነባለሁ። ተዛዛት። እገነባለሁ። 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 አን ቆባል አሪፈጣ ምንድነው እንዳሉ ፈጠን በሉ። ትእዛዞ ምንድነው? እርሶ እንዳሉ ለንጉሳችን ተዘጋጅ። እገነባለሁ። እገነባለሁ። ተዘጋጅ። ምን ፈልግ? እንጨት ቆርጣለሁ። ዝግጁ ነኝ። እገነባለሁ። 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 ያሞቲ ማልበርባ ኒራ አሪፈጣ ዝግጣን ወል እስከሞት ፍጻሜ ድረስ ተዘጋጅ። እገነባለሁ። እዛስ? እገነባለሁ። ምን ፈልገው ነው? እገነባለሁ። አን ቆባል አቁመ ሲንጀታን ምንድነው የፈለገው? ለንጉሳችን ተዘጋጅ። እገነባለሁ። ምን ልርዳው? ዝግጁ ነኝ። እገነባለሁ። ምን ልርዳው? እገነባለሁ። እዛዝ።
Yes.